نقوس مي ولا دبي تمنس نقوس مي ولا نقوس دمي ولا دي يسوع دمون ده نقوس أنتو يسوع تكذابير غارسين ورسالة فيليبسوس متر متكاكل إن دمك كما سهل يا ماريان ملكيزو لمسون راس بادو هذا ما نمسو مشت تبوت على من جنية تاني مشت تبوت على من كمد تاني أول على دون قان نقوس مي ولا دبي بوتا سرارونا نجوا بدو يتكتب سلالو سر كبيت واجو بما وين تج دكاش مشماك جمر نانديت دم يا فراس وين تج عندك قبل واسن تنك يا فرنو يا واردوت نو انغتو لي اسدفوت كن ديتا نو كبر لغيتا يهون يا اغزابر سو قدم ነገር ሲናገር ሰማውና ከመልክቴ ጋር በጣም ስለተገጣጠመ ዛሬ እግዚአብሔር መልክታል አሜን በደንብ አሜን እና አንድ ነገር አለ ሰው ለጌታ ክብር አምጣ ሲባል ኪቦርዱ ሲቀሰቀሰው ዘማሪው እስኪ ነገረው መጠበቅ የለበትም ጌታ ያደረገለትን ማሰብ ብቻ በቂ ሰው እግዚአብሔርን ለማመስገን እኔ ቀስቅሼ ወይም ሰባኪው ቀስቅሶ እንዲነው ተብሎ አይደለም እስቲ ጌታ ያደረገላችሁን ነገር አስብ በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ በቃና ዘገሊላ የታምራትን መጀመሪያ ሲያደርግ ታምራት መጀመሪያ ሊያደርግ የፈለገበት ሁለት ምክንያቶች አሉ። ኢየሱስ አገልግሎቱን ሲጀምር የጀመረበት ምክንያት አፍረትን ቀና ከማድረግ ነው። አፍረትን ቀና ከማድረግ ነው ያልኩበት ምክንያት ድግስ ነው የተገኘው። ድግሱ ደግሞ ሰርግ ነው። ሰርግ ደግሞ የሰረገ ሰው የጠራው ሰውና ያዘጋጀው ምግብ ወይም የጠራው ሰውና ያዘጋጀው መጠጥ ካልተመጣጠነ ያፍራል። ሰው ድግስ ቤት ድግስ እየበላ ወጡ እንዴት ያቃጥላል ይላል። ምን ነው ቢቀርበት ይላል እየበላ ማለት ነው። እዛ ቤት ተገኝቶ ማለት አሁን የክትፎ መሆኑ ነው ጎረድ ጎረድ ነው ምንድነው ይላል ያማል እየበላ። ደግሞም የደገሰው ድግስና ያዘጋጀው ምግብና ተደራሾቹ ደግሞ ካልተገናኙ የበለጠ ሰውየው ምን ያደርጋል ይሸማቀቃል። ሰዎች ያሳፍሩታል ያስደነግጡታል። ስለዚህ ኢየሱስ እዛ ቤት እንዴት ተገኘ እኔ አላቅም ግን በሁለተኛው ቀን በቃና ዘገሊላ በሰርግ ላይ እንደተገኘ መጽሐፍ ይናገር። ከዛም ደግሞ ኢየሱስ ብቻውን አልሄደም ደቀ መዛሙርቱም አብረው በሰርጉ ላይ ታደሙ ይላል። ለምን እንደነ ታደሙት በየስናገር ወረድ ብሎ መልሷል። ኢየሱስን የሚያቁት በስጋ 30 አመት ሙሉ የማርያም ልጅ ነው ዮሴፍ ልጅ ነው አምላክነቱን አይቀበሉ። ለዚህ ቆን ወደ ገዛ ወገኖቹ ምን አደረገ መጣ በምን በጌትነቱ 30 አመትማ በሰውነቱ ያቁታል። ايه يوسف اللي جاد لني انديت اغزابير لجلال انا اطي ارل اندي انجت فقفاق ارل اندي نو بيلوت اي كبلوت منبر يتكتلوت بدن غزغز من علوات مسي اندمي ولد عندانوس ببيتلهم اندونه تنبيت لاي تصفوال جن تطراطرو نو ميكتلوت مكنياتم اول على دنكوان طياقي يالو نغوس مي ولد بيت منغست نغوس مي ولد نغوس اندمي ولد نو يسوس دمو اند نغوس التولد اي እሱ ከእግዚአብሔር ጋር ሲኖር ሳለ ፊሊጵስዩስ 2 ላይ አየ መተካከል እንደመቀማ ሳይቆጥር የባሪያን መልክ ይዞ በመስሉን ራሱ ባዶ አድርጎ ማንንም ሰው የሚሸት ቦታ ላይ መገኘት አይፈልግም የሚሸት ቦታ ላይ መቀመጥም አይፈልግም። ፋንድያ ደግሞ ፋንድያ በጣም ነው የሚሸት። ፀሐይ ሲነካው ደግሞ እንዴት እንደሚሸት ልብስ ቢነካው ልብስ ቢታጠብ እንኳን ለመልቀቅ 3 4 ቀን ሊፈጅ ይችላል። አይ አወለ አለዱ እንኳን ንጉስ የሚወለድበት ቦታ ስላልሆነ እንደው ብለው የተከተሉትም ስላሉ ሰርግ ቤት ይዟቸው መጣ። እና በማል ወይን ጠጅ አለቀ ደጋሹ መሸማቀቅ ጀመረ። ምናልባት ሙሽሮች እንኳን ላይደርሳቸው ይችላል እና እንዴት እንደሚያፈራስሙት ወይን ጠጅ አለቀ ብለው አስጨንቀውታል ደንግጧል። ሊያፈር ነው ሊያዋርዱት ነው ድሮም ያላቀም እንደዚህ አድርገ ብለው ሊያሳፍሩት አንገቱን ሊያስደፉት ነው። ግን ጌታ ነበር እስቲ አሜን ይባላል። የማንንም አፍረት የማይወድ ጌታ እዛ ጉባኤ እዛ ሰርግ ላይ ነበር። ኢየሱስ የታምራትን መጀመሪያ ሲያደርግ የኔን አፍረት ቀና በማድረግ አሜን ያንቺን አፍረት ቀና በማድረግ አሜን ምክንያቱም እንድታፈር አይፈልግም ሊያሳፍር የመጣው ሊያሳፍር መጥቷል አሜን። እና እዛ ቦታ ላይ ተገኘ። ከተገኘ በኋላ ሰውዬ ወይን ጠጅ ለመስራት 3 ወር ምናልባት 6 ወር አንዳንድ ወይን ጠጅ 7 ወርም ይፈጃል። ደግሞም ወይን ጠጅ ለመስራት ማሪ ገባበታል ጌሾ ይወቀጣል የተለያየ ሆምጣጤ ምናምን ነገር ይደረግበታል። ለፍቶ የሰራ ወይን ጠጅ ምናልባት ታዳሚዎቹ ጋር ሳይደርስ አለቀ። ወይን ጠጅ እኮ አለቀ ብለው ደግሞ ነገሩ ተጨነቀ ላበላብ ነው የሚሆነው። ድግስ ደግሰ ሰው ጠርተ በላተኛ ጋር ሳይደርስ እንዴት እንደምትዋረድ አስ እና አለቀ ባለቹ ግዜ ማርያም አንቺ ሴት ካንቺ ጋር ምን አለ። ይሄ ማለት የንቀት አይደለም አይደለም ግዜ ገና አልደረሰም ራሴን ምገልጥበት እና ወይን ጠጅ እኮ ችግር የለውም ጌታ ነው አረ አሜን ምክንያቱም አምላክ ነው መፍጠር ይችላል ተጨነቀ ሊዋረ ነው ውርደቱን ግን የማይወድ ጌታ ነበር እና ግን አንድ ነገር ነው ያደረገው አለቀ ችግር የለም
እና ጋኖቹም ብቻ ምን በሉ ዋ ጌሾ አላሶቀጠም የኔ ጌት ምንም አይነት ነገር አልጨመረበትም ስኳር አልተጨመረበትም ማር አልተጨመረበትም ብቻ ውጪ የሚቀመጡ እንዳይውል ለማድ 6 ጋኖች አሉ ለግር ዋ መታጠቢያም የሚሆኑ እንግዳ ሲመጣ ዋ የሚታጠው እነሱ ክብር አገኙና ዋ ሙሉባጭ አይ ጌታ ነው ዋ ከለር አለው ጮክ በሉ አለው ወይ ጣምስ አለው ቢጫ ነው አረንጓዴ ነው አየ ዋ ዋ ነው ለዚህ ነው سنዘምር እንኳን ውሃ ውሃን ዳይ አረ ህይወቴ ናጣፍተ አረ ጣም የሌለው ነገር ጣም የሚሰጥ አረ አሜን ይባላል አየ ምንም ነገር አልጨመረበትም ብቻ ዋ ሙሉ ጌታ ነው ከምንም ነገር ከሞተ ነገር ውስጥ ህይወት ይሰጣል አምላክ ነው አሜን ፈጣሪ ነው እና ዋ ሙሉ አላችሁ አየ የፍጥረት ጌታ ነው የሁሉ ባለቤት ነው የሚሳነው የለማ የሚያቀተው የለማ ይወለ የሆነ ነገር የበክራይ አልጎሎብ እንዲብለ ከመጣ ይወለ እሱ ቤት አንነበረው አንተ በክራይ ነህ ለለ እሱ ቤት አንነበረው አገን ይወለ ካጢያት በቀር በነገር ሁሉ እንዳንተ የተፈተነ ሊቀካን በሰማይ አለ አሜን ይባላል እና ችግር የለው ሞሉት አላችሁ ሞሉት መልሳችሁ ሰከንድ አልፈጀም ሰውየው 6 ወር 7 ወር ተጨንቆ ተጠቦ ባስተማቂ በታወቁ ሰዎች የሰራው ወይን ጠጅ አልቋል ግን ዋውን ሙሉ መልሳችሁ ለደጋሹ ላሳዳሪ ምን አድርጉ ስጡ ዊዝ ኤሚኒት ማለት መልሳችሁ ሙሉ ስጡ አይ ሙሉ ስጡ አምጥተው ሰጡ ሲሰጡት ሰውየው የሰራው 6 ወር ፈጅቶ የሰራው ኃይለኛውን ወይን ጠጅ መናኛ የሚያስብል የኔ አምላክ ሰራ አሜን አምላክ ነው አሜን ጌታ ነው አሜን ይችላል ኢየሱስ በታምራትን መጀመሪያ በቃና ዘገሊላ ላይ ምን አደረገ የሰው ይሆን አፍራት ቀና አደረገ አታፍርማ አንቺ አታፍሪማ አ ማፈር የለም ጌታን ይዞ ማፈር የለም እና ቀና አደረገ ሰው ይው ደረቱን ነፋ እንዴት አይነት ወይን ጠጅ ነው እንደዛ አይነት ወይን ጠጅ ከየት መጣ አይ ማን ነው ሰራው ኢየሱስ አንተ ኢየሱስ ወል እና ከዛ ወረድ ብሎ ደቀ መዛሙርቱ በድንግዝግዝ የሚከተሉት በጌትነቱ ምን አሉ አመን አሳምኖ የሚያስከትል አይ እንደ አዳልሞት ያለም እየደፋ ምን አላለ በፍቅር እስቲ አሜን አንተ አሜን በል እና ደቀ መዛሙርቱ በርሱ ምን አሉ አመን የታምራትን መጀመሪያ አደረገ አይ ለዚህ ነው የኛንም ይወትናስ ያንዳንዶቻችን ይወት ውሃዋ ከሚል የባሰ የከረፋ ለሰዎች የማይመች ከንቱ የነበረን አትረቡም የተባለ ግን አትረቡም በተባለን ጊዜ ህይወትን ቀጥሎ ጣም የሌለውን ህይወታችንን ህይወት ሰጥቶ ጣም ሰጥቶ ሰው ያደረገን ጌታ ሃሌሉያ አሜን ለዚህ ጌታ አልልታ ጭብጨባ ይገባል አይ ሁሉን ማድረግ የሚችል ስላንተ ግን እርቃኑን በቀራኔው መስቀል ላይ ተንጠለጠለ አንተ ስለዚህ ጌታ አጨብጭብ ትባል ትቆፈሳል የመረታ አምላክ አጥፍታ ይቅር ያለ ደሙን ያፈሰሰል የናዝሬቱ ኢየሱስ ሃሌሉያ አያ ይግባ አትቆፈስ ለጌታ አጨብጭብ ስትባል አጨብጭብ አንተ ተራ ሰው ነህ የሆነ እንቅፋት መጥቶ ድፍት ምትል ቀሎ ስለመጣ ይቀለለብ ጌታ ይቀለለብ ቀሎ ስለመጣ ራሱን ባዶ ስላደረገ የባሪያን መልክ ስለያዘ ስለአንተ ስለኔ ማንንም ርቃኑን አይቆምም እንዳልኩ ማንንም ኢየሱስ ግን ሶሳል አፍረቱን ገለጠ አይ አንተ ክብር ለማለት የትኛውም ስድብ የቀለለል ኢየሱስ ተሰድቦል የትኛውም ውርደት የቀለለል ኢየሱስ ተዋርዶል ተተፍቶበት ወደ መስቀል ሲሄድ እኮ እየሸለሙታል ትላንት አብልቶን አላሉ ሁለት አሳ አምስት እንጀራ አድርጎ እኮ መግቦናል የጌታ እኮ በሽተኛው ስናመጣ ፈውሷል ልጄን እንዲያልቆ የተከራከረለት የለም እንደ ወንበዴ እንደ ወንበዴ እያዳፉ ነው የወሰዱት ወደ ሞት ሲወስዱት ትላንትና እንዲያደርጉልናል አላሉ ትላንት በጌታ ስም የሚመጣ ብለው ሆሳና ብለው ዘንባባ አንጥፈው የተቀበሉትን ጌታ እየደበደቡ እያዳፉ ከአቅሙ በላይ የሆነ መስቀል አሸክመው ነው የወሰዱት
ለዛነው እኮ የቀሬናው ስምዖን መንገድ ላይ እንዲያግዙ የተደረገው አልቻለማ አቀማጣ ኢሳይያስ 53 ነው ዳንበባ አይ አቅም ይያለው አቅም እንደሌለ ሆነ ስላንተ ሲዝማላ ለዚህ ጌታ አጨብጭብ ስትባል ተቆፈሳል ማና አንተ በነጻር ለዳንክ ምን ከፈልክ ምን አደረክ የትኛው ነገር አድርገክ ዳንክ እስቲ ታነ ራስን ጠይቅ ምንድን ያደረክ በባዶ እግር የሆነ ተራራ ወጣህ ምን አወጣህ ምን አደረክ በነጻ አንተ አሜን ይባላል በነጻ ነው ዳንከው ምንም ያከፈልከው ነገር የለም ምን አከፍ ምን ከፈልሽ የከፈልሽ ምንም ማንም እኮ ምንም አልከፈል ለዛ እኮ ነው በነጻ እንዲው በነጻ አይ ይዘምራል እንጂ ሰው ይጥር እንዲው በነጻ አነ እንዲው በነጻ ምንም አልከፈልክ ምን ያስከፍሳል አሁን ግን በግና በነቢያት ተመሰከረለት የእግዚአብሔር ጽድቅ ያለ ህግ ምን ብሏል ተገልጧል እርሱም ክርስቶስን በማመን የሚገኘው እግዚአብሔር ጽድቅ ነው ይላል ምንም አልከፈልክ በነጻ የለዛ ነው ማሳያ ለመሆን ነው እኮ መቃብሩን ከክፎች ጋር ያደርጉ ዘንድ ከወንበዴዎች ማል የሰቀሉት የወንበዴ ዋና ለማድረግ የኔን ጌታ ንጹህ አይ ምንም ማቀውን በሸላቾቹ ፊት ዝም እንደሚል በግ ስለኛ አንገቱ የደፋው አይ ስላንቺ ስለኔ አጥያት ያላወቀውን እርሱን ስለኛ አጥያት አድርጎ ያለምሉን ሁሉ አጥያት መስቀል ላይ ኢየሱስ ተሸክሞ ተንጠልጥሎ እግዚአብሔር ከአጥያት ጋር ብራንስ ስለሆነ እብረት ስለማያደርግ ለሶስት ሰዓት ያለ ኢየሱስን ተወው ተለየው አባቶይ አባቶይ ስለምን ተውከኝ አለው ተተወ ስላንተ ሶስት ሰዓት ሙሉ ተንጠለጠለ እርቃን እርቃን ማንም ሰው አይሆንም አኪም ፊት ብትቆም እርቃን አትሆንም አፍረተ ስጋ ለመሸፈን ትታገላል አምላክ እኮ የክብር ጌታ ንጉስ ነው ግን እርቃን አይ እርቃን ኢየሱስ እርቃን ደግሞም 3 ሰዓት ይሄ ፈረንጅ ጫርቅ ዝጋ አረረገለት እንዳይመስልሽ ውሸት ነው እርቃን ማለት እርቃኑን ነው አፍረተ ስጋው የታየ አምላክ ጌታ አይ ምድርን አፈር ምድርን ሳር ያለበሰ ሁሉን ማድረግ የሚችል ንፋሳትና ማዕበሉን ጸጥ ያደረጉ እጆቹ ስላንተ ሲለቸ መቸነከር ፈቀደ አይ እየቻለ እንደማይችል አቅም ይያለው አቅም እንደሌለው ጲላጦስን በዙፋን ላይ ያስቀመጠው ሶሮ ለሰቅል ስልጣን እንዳለኝ አጣቅም ሲለው ዝም ነው እኮ ያለው አንገቱን ደፋ አንተ ቀና እንድትል አንቺ ቀና እንድትል አይገባም ለዚህ ጌታ ነው ማታጨበጭበው ለዚህ ጌታ ነው ለልም አትለው ለምንም የከፈልከው ነገር የለም ለዚህ ነው እኮ ለማሳያ በቀኙ ተሰቀላል በግራይ ተሰቀላል ወንበዴዋና ተብሎ ነው ጌታ ተሰቀለ ከክፎች ጋር ከገዳዮች ጋር ከዝሙተኞች ጋር ሌሎችን ከደፈሩ ጋር ከነውረኞች ጋር ነውር የማያውቀው ንጹህ ጌታ ማል አድርገው ነውረኛ ነው አሉት አይ አንተን ነውር ለመሸፈን ተሰቀለ አንተን ጸጋ ለማልበስ አንተን ክብር ለማልበስ እሱ ግን ማፈር ነበርበት እና ምን ከፈልክ ምን ተጠየቀ እስቲ ማን ይጠየቅ የሚጠየቅ እኔ ከፍዬ ነው የሚላል እጁንም ያወጣል እኔ እንዲያርገ ነው ያዳነኝ የሚል መልካም ሰው ስለሆን ከሰፈር ጥሩ ሰው ስለሆን ጎሮቤት የሚጠየቅ የምትላል የምትቆጥረው ጽድቅ አለ የለም ጽድቅ ቢቆጠር የመርገም ጨርቅ ነበር በኃጢአትና በበደላችን ምክንያት ሞት የተገባን ነበር እኔም አንተ ሙላችን አልተገባን ያልተገባን ተሰጥቶናል የተሰባነ ያልተገባ ተሰጥቶ በነጻ አግኝተ ጠይቅ ጠይቅ ሄድና ጠይቅ ምንም የከፈልከው ነገር የለም መንፈስ ቅዱስ ውስጥ ስለሚቆጣ ነው ነገር ንንገር ማላ አንጠልጥለው ያኛው ግራው ላይ ያለው ቃል አላገጠበት ጌታ አይደለ እንዴ ትሌ የለ እንዴ አምላክ ነኝ ትሌለ እንዴ ያኔ ብዙዎችን እያዳንካን ነበር እንዴ እስቲ ራስህንም እኛንም አድነና ለምንድን ነው ምን የታለ ማዳን አለው ማዳን እያለው ዝም አለው ወንበዴ ሰደበው ጌታ አምላኬ ንጉሴ ብዙዎችን ቀን ያረገው የኔ አባት ያንተን አባት አዋረደው ያ ዱርዬ ያ ወንበዴ ያኛው ግን አየህ እንዴ አለ አንተ ምን ነካ አሁን እንኳን በእግዚአብሔር ፍርድ ሆነን እንኳን እግዚአብሔርን አትፈራም አለ አየህ ክራማን ነበር አንድ ቀን ሲፈውስ አላየው ግን በቃ ልቡ መጣ ጌታ እንደሆነ ገባው አምላክ እንደሆነ ገባው ተንጠልጥሏል ተቆስሏል ገርፈውታል የጎኑ አጥንቶች እንኳን ይቆጠሩ ነበር ምክንያቱም የሚገርፈው ሮማዊ ነው ሮማዊ አይሁዳዊን አይወደውም ጡንቻውን ለማሳየት ይቀጠቅጠው ነበር 6666 ጅራፍ የኔ አባት የኔ ጌታ ክርስቲያን ዝምሎ መሰለ እየቀለድክ ነው ነገ ደግሞ የጌታ በክብር ይመጣ የወጉት ሁሉ ያዩታል አሜን እንዳይመስል የወጉት ያዩ ዋይ ዋይ ለካ ጌታ ነበር ለካ ንጉስ ነበር አያሽ አጥንቶቹ እስኪቆጠሩ ድረስ ነው የተገረፈው
ገራፊው ደግሞ ሮማዊው ነው ሮማዊው አይሁዳዊ ነው ያወደው ለምን በቄሳር መጥቶበታል ቄሳር ንጉስ ነው ሌላ ንጉስ አይፈልግም አያውቅም ሲታይ መስኪን ነው ጎስቋላ የመም ሰው ይመስል ነበር እን ወደው ዘንድ እንኳን ደምግባት አንነበረው ግን እኮ ለሁላችን ደምግባት ውበት የሰጠሱ አሜን ባክን አልቀስቀስ ስለራስ አስብ አትረባም ነበር በመንገድ የጠፋ ነበር ሰፈርተኛው ለናቀ ነበር ሰው አደረገ ከሰው ጋር ቀላቀለ ስለ ኢየሱስ አላወራ ሌላ ርስ ላይ ምር ስለማል ይችላልማ ሰው አረገን ጌታ እና አንተ አለው አትፈራ እኛ እንኳን ስላረግነው ነገር ነው የሚገባንን ያገኘነው ይህ ሰው ግን ምንም ነገር አላደረገ ማለት ነው ወደ ጌታ ዞር አለ ጌታ ሆይ አለው ደም በደም ሆኖ አይ የሸዋ ክሪስ ያረጉለት እንደ ሯጮቹ ቁጭ አይደለም እየፋቁ ደም በደም አድርገው ሌላ ደም ነው ይጨምራሉ ያለው ብትቧጭር እንዴት እንደሚያቃጥል ነብይ እንዴት ብትቧጭር እየው የክብር ጌታ ትላንት ፈውስ አብለቱ አላዛርን ከሞት አስነስቶ ይሄ ምናምን አላለም እየፋቁ አንጠልጥለውት ቀኙ ላይ ያለው ጌታ ሆይ አለ አይ አልከፈለም ወንበዴ ነበር ሞት ሊገባው ነው ከጥቂት ደቂቃ በኋላ አጭሩ ተሰብሮ ይሞታል ግን አለው ጠይ በዛች ሽርፍራፊ ሰከንድ ጌታ ሆይ አለ በመንግስት በመጣ ጊዜ ምን በለኝ አስበኝ እነሆ ዛሬ ማታ ውረድና 70 ስገድ 40 ስገድ ዋንጣ የሆነ ነገር አላለውም አንተ እኔ ላንተ ነው የሉ ይሁንኩል ችግር የለም እስከዛሬ ላደረከው አጥያት እኔ እዚህ መስቀል ላይ ከፈልኩል ነገር በቂ ነው ስለዚህ ዛሬ ማታ እነሆ በገነት ከደጋ ትሆናለህ በነጻ አንቺ በነጻ አንተ በነጻ የሕያዋን ጉባኤ ነው የሕያዋን ጉባኤ ነው ስለዚህ በደንብ አሜን ለጌታ ኢየሱስ ልልታ ጭብጨባ ይገባል